በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን፣ በየማይረጋችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ከ2014 ዓመተ ምህረት ወይም ከዘመነ ቅዱስ ማርቆስ ወደ 2015 ዓመተ ምህረት ወይም ወደ ዘመነ ቅዱስ ሉቃስ በሰላምና በጤና አሸጋገረን። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችንም እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። አምላካችን እግዚአብሔር ከሐዋርያውና ከወንጌላዊው ከቅዱስ ዮሐንስ ወልደ ነጎድጓድ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። እስመ ያክልክሙ ዘሐለፈ መዋዕል፣ ያለፈው ዘመን ይበቃልና። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። በዚህ ርዕስ ውስጥ በመጀመሪያ አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ ያለፈው ዘመን ይበቃል ሲል ስለ የትኛው ዘመን ማለቱ እንደሆነ እንመለከታለን። በምን ያለፈው ዘመን ነው ይበቃል ብሎ ያነሳው? በመጀመሪያ በቆሙ አንድ ጊዜ ታሪኩን እናነሳና ከዚያ በኋላ ከታሪኩ ክፍል የተወሰኑትን ዋና ዋናዎቹን ብቻ ዘርዝረን እንመለከታለን። ከዚያ በታሪኩ መስታወትነት የእኛን ሕይወት ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ጀምሮ የተመዘገበውን ኃይለ ቃል እመለከተዋለሁ። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይላል ርዕሳችን ነው። ሊቀ ሐዋርያት ቅዱስ ጴጥሮስ በመጀመሪያ ይህንን መልእክት የጻፈላቸው በጳንጦስና በገላትያ በቀጰዶቅያና በእስያ እንዲሁም በቢታንያ ይኖሩ ለነበሩ ክርስቲያኖች ነው። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ ክርስቲያኖች በሙሉ የሚነገር ቃል ነው። ለምን? የእግዚአብሔር ቃል ሕያው ነውና። በዚህ ቃል ብዙዎች ተምረዋል፣ ተመክረዋል። እኛም በዚህ ቃል ዛሬ እንማራለን፣ እንመከራለን። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃልና ነው ያለው።
በዚህ ሶስት በመጀመሪያ አህዛብ ማለት ምን ማለት እንደሆነ በዚህ አውድ መሰረት እንመለከታለን። ይሄን ብቻ አይደለም ያህዛብስ ፈቃዳቸው ምንድነው? ሁለተኛ አይንን እናነሳለን። ያህዛብ ፈቃድ ብሎ ዘርዝሮታል። ከነዚህ ውስጥ ጥቂቶቹን እናያለን። አምላካችን እግዚአብሔር በድጋሚ በነገር ሁሉ ማስተዋልን ይስጠን። በዚህ አውድ መሰረት አህዛብ የሚላቸው በቅዱስ ወንጌል ያላመኑ ያልተጠመቁ ክርስቲናን ያልተቀበሉ በአምልኮተ ጣዖት የሚኖሩ ኢአማንያን አርማውያን ጣዖት አምላክያን ስድ የሚኖሩትን ሐለወተ እግዚአብሔርን የካዱትን እንብላ እንጠጣ ነገን ሞታለን የሚሉትን ማን ነው ሄዶ የመጣ? ማን ነው ሞቶ የተነሳ? የማያቁት አገር አይናፍቅም የሚሉ እነኚህን አህዛብ ብሎ ይጠራቸዋል። ስለነሱ የተነገረ ነው። እንግዲህ አህዛብ እነኚህ ከሆኑ ፈቃዳቸው ምንድነው? ኑሯቸው ህይወታቸው ምንድነው? በመጀመሪያ ያህዛብ ፈቃድ ብሎ ያነሳው አህዛብ ጣዖት አምላክያን ናቸው። እግዚአብሔርን አያመልኩም። አህዛብ ከፍ ብለው በፀሐይ በጨረቃ በከዋክብት ያመልካሉ። ዝቅ ብለው ደግሞ በድንጋይና በግንድ ያመልካሉ። በወንዝ ያመልካሉ። በባህር ውስጥ ባሉ ፍጥረታት ያመልካሉ። ሰዎች በእጃቸው የቀረጿቸውን ጣዖታት ያመልካሉ። ይሄ በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቦ እናገኛለን። ጥቂት ነገር ከዚህ ክፍል እናነሳለን። የዳዊት መዝሙር መዝሙር 134 ቁጥር 15 ጀምሮ የተመዘገበውን ኃይለ ቃል እንመለከተው። ያህዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው ይላል። አፍ አላቸው አይናገሩምም፣ አይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ እስትንፋስም በአፋቸው የለም። አህዛብ የእጃቸውን ሥራ ያመልካሉ። ምናልባት አይን ይቀርጽ ይሆናል፣ ግን የአይን አያይም። ጆሮ ይቀርጹለት ይሆናል፣ ለሚያቆሙት፣ ለሚሰሩት፣ ለሚቀርጹት ጣዖት፣ ግን አይሰማም። አንደበት ያበጁለት ይሆናል፣ አፍ አስመስለው ይቀርጻሉ፣ ግን አይናገሩም። እንኳን ለሌላው ሕይወት ሊሰጡ የአህዛብ አማልክት ለራሳቸውም ሕይወት የላቸው። እነኚህ ለራሳቸው ሕይወት የሌላቸውን ጣዖታት ነው አህዛብ የሚያመልኩት። ሰነፎች ስለሆኑ ነቢየ እግዚአብሔር ቅዱስ ኤርምያስም ይህን ነገር እንዲህ ብሎ መዝግቦታል። ትንቢተ ኤርምያስ ምዕራፍ 10 ከቁጥር 14 ጀምሮ የተመዘገበውን ኃይለ ቃል እንመልከተው። ሰው ሁሉ እውቀት አጥቶ ሰንፏል ይላል። የሃይማኖት እውቀት አጥቶ መንፈሳዊ እውቀት አጥቶ ሰንፏል ነው የሚለው። ሰነፍ በልቡ እግዚአብሔር የለም ይላል። ስለዚህ ሰነፎች እውቀት አጥተዋል ብሎ ያነሳል። አንጥረኛውም ሁሉ ከቀረጸው ምስል የተነሳ አፍሯል። ቀልጦም የተሰራው ምስል የውሸት ነው ይላል። እነሱ ያበጃጇቸው ጣዖታትን ማለት ነው የውሸት ነው፣ ግን ብዙዎች እውነት አድርገው ይዘውት ይጓዛሉ። እስትንፋስም የላቸውምና እነርሱ ምናምንቴና የቀልድ ሥራ ናቸው ይላል። አህዛብ ጠንቋዩን ድግምተኛውን
መተተኛውን አስማተኛውን ይከተላሉ። ቆሪጥ ጠቋር ይላሉ። አምላካችን እግዚአብሔር በሊቀ ነቢያት በሙሴ በኩል ለሕዝብ እግዚአብሔር ለእስራኤል ዘስጋ እንዲብሎ ተናግሯቸው ነበር ያህዛብን መንገድ እንዳይከተሉ። ኦሪት ዘዳግም ምዕራፍ 18 ቁጥር 9 ጀምሮ የተመዘገበውን ቃል እንመልከት። አምላኬ እግዚአብሔር ወደሚሰጥህ ምድር በገባ ጊዜ እነዚያ አህዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር ይላል። እነዚያ አህዛብ እነኛ ኢአማንያን አርማውያን ጣዖት አምላኪያን ከእግዚአብሔር ተለይተው ያለ ሕግ ስድ የሚኖሩትን ማለት ነው ከነሱ አትማር አለ። ለምን? ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይም፣ ሙታን ሳቢም ባንተ ዘንድ አይገኝ ነው የሚለው። እንዲህ ያሉ አሉ። ዛሬም በዓለማችን ውስጥ በአገራችን በኢትዮጵያ ውስጥም ብዙ በዚህ መንገድ የሚኖሩ አህዛብ አሉ። የሚያሳዝነው አንዳንዶች ክርስቲያኖችም እዚህ ውስጥ ገብተናል። ጠንቋይም ይጠይቋሉ። ድግምተኛ፣ መተተኛን፣ አስማተኛን የሚከተሉ ሰዎች አሉ። እኛ ግን በዚህ እንድንኖር አልተፈቀደልንም። ዛሬም አሉ። አንዳንዶች ባለማወቅ ይሄን መንገድ ተከትለው ሄደዋል። በእኛ ዘንድ ግን ይሄ አይደረግ። ወገኖቼ እጅግ ያሳዝናል። ለራሳቸው ምንም የማያውቁትን የአጋንንት መጫወቻ የሆኑትን ሰዎች ጠይቀው ሕይወታቸውን በዛ የሚመሩ ሰዎች አሉ። ለራሳቸው ማያውቁ አንዳንዶች ከገበያ የሚገዛ ድንጋይ፣ የህንድ ድንጋይ ጨሌን እስካሁን ድረስ የሚያመልኳሉ። ክርስቲያኖች ናቸው ባለማወቅ። አሁን በአመት ትወጣለች ከሙዳይ ውስጥ አንዳንድ ቤት ውስጥ በደንብ ተደርጎ ቅቤ ትጠጣለች። ያውም በተወደደ ቅቤ ሰው የሚበላው የለም። ወላጆች አንዳንድ ቤት ውስጥ ለራሳቸውም ለልጆቻቸውም ጸጉር የሚሆን የለም። ግን እሷ በደንብ አድርጋ ትጠግባለች። ምን ነው ሲባል የልጆቼ አሳዳጊ የኔ ጤና ጠባቂ የህንድ ድንጋይ። እስካሁን እኮ ስላሉ እኮ ነው። ክርስቲያኖች ናቸው፣ አምነዋል፣ ተጠምቀዋል፣ የክርስትና ምልክት ማተብ አንገታቸው ላይ አስረዋል፣ መስቀል አንጠልጥለዋል። ግን ጨለም ያመልኳሉ። ይሄ አህዛብ ነው። በእኛ ዘንድ ይህ አይደረግ። ይመጣል። አሁን በዓሉ ነው። አንዳንዶች ዶሮውንም በጉንም ሲያርዱ ወሰራ ገብስማ እያሉ ነጭ እያሉ ቆዳውን እያዩ የሚበላው ስጋው እኮ ነው። የበጉ ቆዳው አይበላ፣ የዶሮ ላባው አይበላ። ግን ይህን እያሉ ለአጋንንት የሚሰዉ ሰዎች አሉ። ይሄ አህዛብ ነው። ይህም ብቻ አይደለም። ምናልባት ይሄ ሲነሳ አይ እኛማ እንዴት እዚህ ውስጥ እንገባለን፣ እንዴት እንድናመልካለን የሚሉ ሰዎች አይጠፉ። ግን አንዳንዶች ደግሞ ዘመናዊ ጣዖታትን ይከተላሉ። መዳፍ እንደ መጽሐፍ ብለው የመዳፍን ጥንቆላ የሚከተሉ ሰዎች አሉ። መዳፍን እያነበቡ ፍካሬ ከዋክብት የሚባል ደግሞ አለ። ይሄ
አስትሮሎጂ ብለው በስልጣኔ ሰበብ አሁን በውቀት ተብሎ ኮከብ ይሄ ነው እኩይ ቀን ነው ከቤት አትውጣ ሰናይ ቀን ነው መልካም ቀን ነው እንደፈለግኩን በዚህ ቀን በዚህ የተወለደ በዚህ ወር የተወለደ የተባለ በዛ ህይወታቸውን የሚመሩ ሰዎች አሉ። የገድ ቁጥር ነው ሎተሪ በዚህ ቁረጥ ይኩ ነው የሚያሳዝን ነው። አሁን ጠንቋይ ሲነሳ መተተኛ ድግምተኛ ሲነሳ አስማተኛ ሲነሳ ሞራ ገላጭ እንዲህ ተብሎ ጋኔን ጎታች ሙታን ሳቢ ሲባል አይኛ እዚህ ውስጥ የለንም የሚሉ ሰዎች አሉ። ግን በዚያ በፍካሬ ኳክብት በሚባለው በዚያ የሚመሩ ሰዎች ደግሞ አሉ። በስልጣኔ ሰበብ ማለት ነው ሰይጣን የሰለጠነባቸው ሰዎች አሉ። አምላካችን እግዚአብሔር ሁላችንን ከዚህ ይሰውረን። ይሄ የሐዛ ፈቃድ ነው። ይሄም ብቻ አይደለም አንዳንድ ደግሞ ሰው የሚጠፋ ብራችንን የሚፈነግል ወንበራችንን የሚሻር ዕውቀታችንን የሚደክም ጉልበታችንን የሚረግፍ ውበታችንን የምናመልክ ደግሞ አለን። ከእግዚአብሔር በላይ የምንወደው ነገር ካለ እሱ ጣዖት ነው። ከእግዚአብሔር በላይ የምንመካበት ነገር ካለ እርሱ ጣዖት ነው። እግዚአብሔርን በማንምና በምንም ልንለውጠው አይገባም። መጽሐፍ እንደዚህ ስለሚል ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ፣ የሚመካ ግን በእግዚአብሔር ይመካ ይላል ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ የተመዘገበ አይለቃል። በሚሻር ምድራዊ ስጋዊ ጥበብና ዕውቀት ልንመካ አይገባም። አንዳንዶች እኔ ተምሬያለሁ ሁለትና ሶስት ዲግሪ አለኝ እግዚአብሔርን ማመን እግዚአብሔርን ማምለክ አያስፈልገኝም ብለው ዕውቀታቸውን የሚያመልኩ ሰዎች አሉ። በዕውቀታቸው እየተመኩ ማለት ነው። አንዳንዶች ደግሞ እኔ ባለጸጋ ነኝ ብዙ ብር እቆጥራለሁ ስለዚህ እግዚአብሔር ምን ያደርግልኛል ደሃ አይደለሁም አላጣሁም ሚሉ ሰዎች አሉ። ገንዘባቸውን የሚያመልኩ ሰዎች አሉ። አንዳንዶች ደግሞ ስልጣን ወንበራቸውን የሚያመልኩ አሉ። እኔ ባለስልጣን ነኝ ስለዚህ እግዚአብሔርን ለምን አመልከዋለሁ ለምን ፈልገዋለሁ ተራ ሰው አይደለሁም የሚሉ ሰዎች አሉ። አንዳንዶች ዝነኞች ስመጥሮች ታዋቂዎች አሉ ደግሞ የከበሬታ ወንበር የሚሳብላቸው ያማረ ምንጣፍ የሚነጠፍላቸው ብዙዎች ቆሞ የሚያጨበጭቡላቸው ዝናቸውን የሚያመልኩ ሰዎች ደግሞ አሉ። እኔ ዝነኛ ነኝ ታዋቂ ነኝ ምን ያደርግልኛል እግዚአብሔር የሚሉ ሰዎች አሉ። አንዳንዶቻችን ደግሞ ደምግባታችን ያማረ ነው መልከ መልካሞችንን ቆንጆችንን በማለት ይሄ ጭቃ የሆነውን ተሰባሪ ሸክላ የሆነውን አካላችንን እምናመልክ ሰዎች አለ። ወይ በበሽታ የሚበላሽ ወይም ደግሞ በእርጅና የሚጨማደድ አካል በኋላ በስጋ ደግሞ ሞቶ የሚፈርስና የሚበሰብስ የሚመካ ቢኖር በእግዚአብሔር ይመካ። አምላካችን እግዚአብሔር ልቡናችን ሰሌዳ ላይ ይጻፍልን። አንዳንዶች ደግሞ በስጋ ለባሽ ወገኖችና ዘመዶች ምን መካለን ቀድሞም ባልነበሩ ኋላም በሚያልፉ ሰዎች እነሱን መደገፍ በእነሱ መመካት ማለት ሸንበቆ መመርኮዝ ነው። ሸንበቆ ቢመረኮዙት ወይ ይሰበራል ወይም እየተሰነጠረ ይወጋል። ስጋ ለባሹንም መከታ ማድረግ እንደዚህ ነው። ስጋ ለባሹን መከታ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ነው ነው የሚለው እግዚአብሔር ቃል። አምላካችን እግዚአብሔር በስጋ ለባሾች ከመመካት በእነሱ ከመደገፍ ሁላችንን ያድነን። በእኛ ዘንድ ይሄ አይደረግ።
እኛ ልናመልክ የሚገባው እግዚአብሔርን ብቻ ነው። ለጊዜው ለእስራኤል ዘስጋ ፍጻሜው እስራኤል ዘነፍስ ለምንባል ለኛ ለአዲስ ኪዳን እስራኤሎች ለክርስቲያኖችም አምላካችን እግዚአብሔር እንዲህ ብሎ ተናግሯል። ከኔ በቀር ሌሎች አማልክት አይሁንልህ ነው የሚለው። ኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምሮ የተመዘገበ አይለቃል። ከእግዚአብሔር በስተቀር ማንንም ልናመልክ አይገባም። ዘርዝሮታል እዚያው። ወረድ ብላችሁ ተመልከቱ። በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸውም፣ አታምልካቸውም ብሎ ነው ያነሳው። አህዛብ ግን ጣዖታትን እያመለኩ ይኖራሉ። ያህዛብ ፈቃድን ያደረጋችሁበት ያለፈው ዘመን ይበቃል። አንዳንዶቻችን ደግሞ በሁለት ልብ ነው የምናነክሰው። ከወገብ በላይ ታቦት፣ ከወገብ በታች ጣዖት የሆነ ህይወት ያለናለን። አንድ ጊዜ እግዚአብሔርን፣ አንድ ጊዜ ሰይጣንን፣ አንድ ጊዜ ወደ ቤተ ክርስቲያን፣ አንድ ጊዜ ወደ ጣዖት ቤት፣ እንደዚህ ደግሞ ምናነክስ ሰዎች አለን። ነቢየ እግዚአብሔር ቅዱስ ኢያሱ ወልደ ነዌ እስራኤል ዘስጋ በሁለት ልብ ያነከሱ ሲያስቸግሩት፣ አንድ ጊዜ እግዚአብሔርን ሲያመልኩ፣ አንድ ጊዜ ጣዖትን ሲከተሉ እንደዚህ ብሎ ተናገረ። እስቲ በሉ ከኔ ጋራ የምታመልኩትን በሉ ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ቁጥር 15 ላይ የተመዘገበ አይለቃል ነው። ከሊቀ ነቢያት ከሙሴ በኋላ ህዝበ እግዚአብሔር እስራኤል ዘስጋን እየመራ ምድረ ርስት ከነዓን የዛሬቱ ኢየሩሳሌም ያደረሰው ነቢየ እግዚአብሔር ቅዱስ ኢያሱ ወልደ ነዌ ነው። በመንገድ ላይ ሲጓዙ አስቸገሩት። አንድ ጊዜ እግዚአብሔርን ያመልካሉ፣ አንድ ጊዜ ጣዖትን ያመልካሉ። የምታመልኩትን ዛሬ ምረጡ አለ። አሁን እንምረጥኛ። የነጻነት ጉዞ እየተጓዝን ነው። ወደ ሰማያዊቷ ኢየሩሳሌም፣ ወደ መንግሥተ ሰማያት እየተጓዝን ነው ያለ ነው። በግብጽ ከተመሰለችው ከሲኦል ነጻ ወጥተን ማለት ነው። ግን መንገዳችን ላይ ዛሬም አንዳንዶቻችን በሁለት ልብ ነው የምናነክሰው። እንምረጥ። እግዚአብሔርን በማንም በምንም ልንለውጠው አይገባም። የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን አለ። እኔና ቤቴ ሲል ጣራውን ግድግዳውን ማለቱ አይደለም። እኔና ቤተሰቦቼ ግን ማንን እናመልካለን? እግዚአብሔርን እናመልካለን። እስቲ እንግባ። ወላጆች፣ ልጆች፣ እኛ በቤታችን ውስጥ ማንን ነው የምናመልከው? እውነት እግዚአብሔርን ብቻ ነው የምናመልከው? ሌላ ደባል ነገር አልያዝንም? እንጠይቃ። ነቢየ እግዚአብሔር ቅዱስ ኤልያስም እንደዚህ ብሎ ተናግረዋል። እስቲ በሉ ከኔ ጋር እስከ መቼ ድረስ በሉ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እሱን አምልኩ፣ በዓል ግን አምላክ ቢሆን እርሱን ተከተሉ። አንደኛ ነገሥት ምዕራፍ 18 ቁጥር 21 ጀምሮ የተመዘገበ አይለቃል ነው። ነቢየ እግዚአብሔር ቅዱስ ኤልያስ በዘመኑ ለነበሩት ሕዝብ ለቤተ እስራኤል ይህን ተናገረ። እነሱም አንድ ጊዜ እግዚአብሔርን ያመልካሉ፣ አንድ ጊዜ ደግሞ በዓል የተባለ ጣዖትን ያመልካሉ። በዓል የሚለው እዚህ ላይ ጣዖትን ነው። በዓል የሚለውን ቃል በቁሙ እንየው። ለምን በዓል ሲባል ክብረ በዓልን ስለምናስብ። ክብረ በዓል የሚለው በዓል የሚጻፈው በአይኑ አ ነው።
ዛውሪ ዘሌዋውያን ምዕራፍ 23 ከቁጥር 1 ጀምሮ አምላካችን እግዚአብሔር እስራኤል ዘስጋ ሊያከብሯቸው ስለሚገቡ ስለ እግዚአብሔር በዓላት ዘርዝሮ ተናግሯል። ከሰንበት አንስቶ ማለት የተጻፈበትን ይውት በዓል የሚለው አ መሃል ላይ ያለው ማለት ነው። አይኑ አ ራብ እግር ያለው ማለት ነው። በዚህ ነው የሚጻፈው ክብረ በዓል። የቃሉ አጻጻፍ በራሱ ፊደሉ የሚያመጣው የትርጉም ልዩነት ነው። በዓል ጣዖት የወንድ ጣዖት ስም፣ በዓል ግን የሚጻፈው በአልፋው አ ነው። አልፋው ማለት ምን ልበላችሁ ለመስሎ ከላይ ቅጥል ያለው ማለት ነው። ግልጽ ነው። በሱ የተጻፈ ከሆነ ጣዖት ማለት ነው። በአይኑ አ ሲጻፍ ደግሞ ምንድነው? ክብረ በዓል ነው። አሁን እዚህ አንደኛ ነገስት ምዕራፍ 18 ቁጥር 21 ላይ የተመዘገበው በአልፋው አ ነው፣ ጣዖት ነው። እስከ መቼ ድረስ በሁለት ልብ ታነክሳላችሁ አላቸው። እግዚአብሔር አምላክ ቢሆን እግዚአብሔርን ተከተሉ በቃ። በተለይ ያዘብን እና አክአብ እነ ኤልዛቤል ጣዖት አምላክ ያኑ የሰለጠኑበት ዘመን ነበር። የጣዖት ካህናት ነበሩ፣ የጣዖት ነቢያት ነበሩ። ህዝቡን የሚያስቱ የሚያስክዱ ነቢየ እግዚአብሔር ቅዱስ ኤልያስ ተሟገተ ፊት ለፊት ለአምላኩ ለእግዚአብሔር ቀናተኛ ነቢይ ስለሆነ ያ ህዛብን ጣዖት ተቃወመ። እስከ መቼ ድረስ በሁለት ልብ ታነክሳላችሁ? ምረጡ ነው ያለው፣ ለዩ ነው ያለው። ዛሬም እኛ አንዳንዶቻችን እስከ መቼ ድረስ ነው በሁለት ልብ የምናነክሰው? ያ ህዛብን ፈቃድ ያደረግንበት ጣዖትን በማምለክ የተመላለስንበት ያለፈው ዘመን ይብቃን። ለምን እንደ እግዚአብሔር ያለ ማንም የለማ። ኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። እንደ እግዚአብሔር ያለ ማንም የለም፣ በባህሪው ሞት የሌለበት፣ በመንግስቱ ሽረትና አልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉስ አምላካችን እግዚአብሔር ብቻ ነው። አይደለም እግዚአብሔርን በሌላ ልንለውጠው ቀርቶ ከእግዚአብሔር ጋር የምናስተካክለው እንኳን ምንም ነገር የለም እንደ እግዚአብሔር ያለ። አንዳንድ ሰዎች ጥቅስ ይጠቅሳሉ፣ መንደር ውስጥ ያለ ጥቅስ። ጠንቋይ ይጠይቃሉ፣ ድግምተኛ መተተኛ ጋር ሄዳሉ፣ ጣዖት ያመልካሉ። ከዚያ ምንድን ነው ሲባል እርዱኝ እረዳቸዋለሁ ብሏል። ምን ነው ሳቃችሁ? ሰው የልቡን ሲነግሩት የኮረኮርትን ያህል ይስቃል። እርዱኝ እረዳቸዋለሁ እና ጠንቋይ ጠይቁ ብሏል፣ መተተኛ ጣዖት አምልኩ ብሏል። ያልታተሙ መንደር ውስጥ ያሉ መጻሕፍቶች አሉ። ከታተሙት ከህይወት መጻሕፍት በላይ ሰዎች በልምድ የሚከተሏቸው አንዳንዴ ልማድ ሲቆይ ህግ ይሆናል። ምን አለ ቅዱስ ጳውሎስ እዚህ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ጀምሮ ነው የተመዘገበው። ነገር ግን ለዚህ ዓለም ከሚመች የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ይላል። እግዚአብሔርን ለመምሰል ግን ራስን አስለምድ ነው። መጽሐፈ ባልቴት ነው። ያልታተሙ መጻሕፍቶች አሉ። አምላካችን እግዚአብሔር ከዚህ ሁላችንም ይሰውረን። ባለማወቅ ዛሬም ብዙ ወገኖቻችን እዚያ ውስጥ ነው ያሉት። በእኛ ዘንድ ግን ይሄ አይደረግ። እኛ እግዚአብሔርን በማንምና በምንም ልንለውጠው አይገባንም። እሱም ብቻ እያመለክን ፈቃዱንም እየፈጸምን ልንኖር ይገባናል። አምላካችን እግዚአብሔር ከክፎች ምክር ሁላችን ይሰውረን። በዚያ እንዳንወሰድ ማንኛውንም ጣዖት ስናመልክና ስንከተል እንዳንገኝ አምላካችን እግዚአብሔር በሃይማኖት ከእርሱ ጋር ሁላችንን ያጣብቀን። ያ ሕዝብን ፈቃድ ያደረጋችሁበት
ያለፈው ዘመን ይበቃል። ሁለተኛው አህዛብ ፈቃድ ዝሙት ነው። አህዛብ በዝሙት ይመላለሳሉ። እንደውሻ ይልከሰከሳሉ። በሴሰኝነት ይኖራሉ። ዝሙት የአህዛብ ሥራ ነው። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ኤፌሶን ምዕራፍ 4 ቁጥር 17 ጀምሮ የተመዘገበውን ቃል እንመልከት። አህዛብ ደግሞ ይላል በአይምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ላለው አለ በጌታ ሙኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቡናቸው ጨለመ ከእግዚአብሔርም ሕይወት ራቁ ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ሚኖሩት በሴሰኝነት ነው። ሕይወታቸው በዝሙት የረከሰ ነው። አንድ ወንድ ከብዙ ሴቶች ጋር ይደርሳል። አንዲት ሴት ከብዙ ወንዶች ጋር ትደርሳለች። በቅዱስ ጋብቻ በንጹህ መኝታ አይኖሩም። መጽሐፍ ግን ምን ይላል? መጋባት በሁሉ ዘንድ ክቡር መኝታውም ንጹህ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን 13 ቁጥር 4 ላይ። መጋባት ክቡር የሚሆነው በፈቃደ እግዚአብሔር በምክረ ካህን በጸሎተ ተክሊል በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹህ የሚሆነው ቃል ኪዳኑ ሲከበር ነው። ባል የቃል ኪዳን ሚስቱን ካላታለለ፣ ሚስት የቃል ኪዳን ባሏን ካላታለለች፣ አንድ ወንድ ለአንዲት ሴት አንዲት ሴት ለአንድ ወንድ ብቻ ከሆነ ያን ጊዜ መኝታው ንጹህ ነው። መኝታውን ንጹህ የሚያደርገው የአንሶላው መታጠብ ብቻ አይደለም፣ ወይም ደግሞ በአልጋው ላይ ቀረፋ አልሙ መልካም ማዛ ያለው ሽቱ ስለተርከፈከፈበት ብቻ አይደለም። እሱ አፋዊ ንጽህና ነው። ያንዳንዶች መኝታ ቆሽሿል፣ ተበላሽቷል። አህዛብ በዝሙት ስዶ ነው የሚኖሩት። ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖችም በጻፈው መልእክቱ እንዲህ አድርጎ አምጥቷል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ጀምሮ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። የእግዚአብሔር ፈቃድ ምን ማለታችን ነው? መቀደሳችን፣ በቅድስና በንጽህና መኖራችን ነው። ከዝሙት እንድትርቁ ነው ያለው። በዝሙት ውስጥ ያለነውን አምላካችን እግዚአብሔር ከዝሙት ያርቀን። ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አህዛብ፣ እግዚአብሔርን እንደማይፈሩ፣ ሰውን እንደማያፍሩ፣ እግዚአብሔርን እንደማያመልኩ፣ ስዶ ነው እንደሚኖሩ እንደ አህዛብ ማለት እኮ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ ነው የሚለው እንጂ እንደ አህዛብ መርከስ አይገባም። ሴሰኞችን ግን እግዚአብሔር ይፈርድባቸዋል እኮ ነው ያለው። በስጋም በነፍስም ይፈርድባቸዋል፣ በምድርም በሰማይም እግዚአብሔር ይፈርዳል። የአህዛብን ፈቃድ ያደረግንበት በዝሙት የረከስንበት ዘመን ይብቃ። አንድ ወንድ ለአንዲት ሴት ብቻ ነው፣ አንዲት ሴትም ለአንድ ወንድ ብቻ ነው። ቅዱስ ጳውሎስ ይህንን የሚያመጣው አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 2 ጀምሮ የተመዘገበውን ቃል እንመልከት። ስለ ዝሙት ጠንቅ ይላል፣ ለእያንዳንዱ ለራሱ ሚስት ትኑረው። ምን ትኑረው? ሚስት ትኑረው። ሚስቶች ይኑሩት አላለም። ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ምን ይኑራት? ባል ይኑራት። ባሎች ይኑራት አላለም። ስለምን? ስለ ዝሙት ጠንቅ። ሰው ከበላ
ከጠጣ ይህ ስጋ ደካማ ነው። በአይናችን አይተን በልቡናችን ተመኝተን የስጋ ፍትወታችንን እንድንፈጽም እንነሳሳለንና ስለ ዝሙት ጠንቅ ነው። በዝሙት ከምንረክስ በዝሙት እሳት በፍትወት እሳት ከመቃጠል ከመንገብገብ ተወስኖ መኖር ይሻላል ነው። ከጋብቻ በፊት የሚደረግ ማንኛውም አይነት ግንኙነት ዝሙት ነው። ጋብቻ ያልመሰረትን ህግ ያልገባን ትዳር ያልያዝን ደግሞ ትዳር ውስጥ የገባችሁ ጋብቻ የመሰረታችሁ ቃል ኪዳኑ ካልተከበረ ዝሙት ነው። ያ ህዛብ ነው። እጅግ እኮ ያሳፍራል። ስማችን ክርስቲያን ነው፣ አንዳንዶቻችን ስራችን ያህዛብ ነው። በዝሙት እንደህዛብ የምንረክስ ከሆነ የኛ ክርስትና የኛ ማመን መጠመቅ በእግዚአብሔር ስም መጠራት ቃሉን ማወቅ ቤተክርስቲያን መመላለስ ከህዛብ ምን ለየን? ስም እኮ ብቻውን አያጸድቅም። ስም ብቻውን እኮ አያድንም። ስለዚህ ራሳችንን እንጠይቀው። የአሕዛብ ፈቃድ ዝሙት ነው፣ አድርስ ነው። ዛሬ አንዳንዶች የተመሳሳይ ጾታ ርኩሰት ውስጥም ገብተዋል። አሕዛብ ነው የሚያደርጉት። ቅዱስ ጳውሎስ በሮሜ መልእክቱ ይህንን መዝግቦታል። ጣዖት አምላክያን አሕዛብ የተመሳሳይ ጾታ ጋብቻ መስርተው ይረክሳሉ። ዓለም በዚህ ውስጥ ነው ያለው። ዛሬ ሮሜ 1 ቁጥርም 24 ጀምሮ መልከተዋለሁ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው ይላል። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው ይላል። ፈጣሪ አምላክ እግዚአብሔርን ትተው ፍጡርን የሚያመልኩ ጣዖት አምላክያን በእንደዚህ አይነት ርኩሰት ውስጥ አሉ። ሰው እግዚአብሔርን የሚያመልክ እግዚአብሔርን የሚወድ እግዚአብሔርን የሚፈራ ከሆነ እዚህ ውስጥ አይገባም። እንኳን የተመሳሳይ ጾታ ርኩሰት ውስጥ ሊገባ ቀርቶ የተፈቀደለትንም እንኳን በስርዓት በአገባብ በቅዱስ ጋብቻ በንጹህ መኝታ ይኖራል። ከዛ አልፍም። ሰው ግን እግዚአብሔርን ካላመለከ እዚህ ውስጥ ይገባል፣ ያመጣዋል። ሮሜ 1 ቁጥር 26 ላይ ወረድ እንበል። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ይላል። እነዚህም ደግሞ ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ ይላል። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔር ለአዳም የፈጠረለት ከጎኑ አውጥቶ የሰጠው ሔዋንን ነው፣ ሴትን ነው የሰጠው። ለአዳም ሌላ አዳም አልፈጠረለትም። ለሔዋን የተሰጣት አዳም ነው ለሴቲቱ እንጂ ሌላ ሔዋን አልተሰጠቻትም። ያማ ከሆነ ዘር መተካት የለም፣ ፍሬ ማፍራት የለም፣ ልጅ መውለድ የለም። ከየት ይመጣል? ወንድ ከወንድ ደርሶ ሴት ከሴት ደርሳ ልጅ አይወለድም እኮ። ከስነ ፍጥረት ሕግ ውጭ እኮ ነው። እንስሳት አያደርጉትም፣ አራዊት አያደርጉትም፣ የሰማይ አፋት አያደርጉትም። ደማዊት ነፍስ ያለቻቸው ላንክሮ ለተዘክሩ የተፈጠሩ ሞተ ፈርሰው በስብሶ የሚቀሩ ከሞት በኋላ ህይወት ከመቃብር በኋላ ትንሣኤ የሌላቸው እነኛ እንኳን አደርጉትም። ይህንን ሕያዊት ነፍስ ያለን የሰው ልጆች እንዴት እንደዚህ አይነት ነገር ውስጥ ገባን? እድገት ነው እያለ ዓለሙ፣ ስልጣኔ ነው፣ ዘመናዊነት ነው እያለ፣ መብቴ ነው እያለ የተመሳሳይ ጾታ ጋብቻ ዛሬ በአንዳንድ ሀያላን
መንግስታት ምክር ቤቶች ውስጥ በአደባባይ እየጸደቀ ነው ያለው። መብት ነው እየተባለ ማለት ይሄ ሀዛ ፈቃድ ነው። ዓለም ወደዚያ ነው እየሄደች ያለችው። እነኚህ ያውሬው መንገድ ጠራጊዎች ናቸው። ሰው እንዴት በስነ ፍጥረት ህግ እንኳን አይማርም? እንዴት አይነት ነገር ነው? አይምሮን እኮ ጣለ ትውልዱ። መብቴ ነው ይላል። ሌሎቹ ብቻ መሰላችሁ እንዴ? ዛሬ አንዳንድ ኢትዮጵያውያን ወገኖቻችን እኮ እዚህ ውስጥ ገብተዋል እኮ። የሚያሳዝን ነው። ከኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተክርስቲያን ልጆች መካከልም እዚህ ውስጥ የገቡ ወገኖች አሉን። እግዚአብሔር ልቡና ሰጥቶ ከዚህ ርኩሰትና ነውር ውስጥ ያውጣልን። የአሕዛብ ፈቃድ ይሄ ነው። ሀያላኑማ በሀገራቸው በትምህርት ቤት ጾታ የሚባል የለም ብለዋል። ዛሬ በቃ ልጆች ሲያድጉ የወስኑ ራሳቸው ወንድ ሴት አትበሉ በቃ እያለማመዷቸው ነው። ትምህርት አይምሮ ያሰፋል እንጂ አይምሮ ያጠባል እንዴ? እውቀት ማለት ጥበብ ማለት ከእንስሳት ለማነስ ነው? ከአራዊት ከአፋት ለማነስ ነው? የትኛው እንስሳ ነው ወንድ ከወንድ ጋር የሚደርሰው? የትኛው አውሬ? የትኞቹ የሰማይ አዋፋት ናቸው የተመሳሳይ ጾታ ግንኙነት የሚያደርጉት? ሰው እንዴት ከነዚህ ያንሳል? አባታችን ክቡር ዳዊት እኮ እንዲህ አለ። የዳዊት መዝሙር 48 ቁጥር 12 እና ቁጥር 20 ላይ የተመዘገበውን ኃይለ ቃል እንመልከተው። ሰው ግን ክቡር ሆኖ ሳለ አያውቅም እንደሚጠፉ እንስሶች መሰለ ይላል። አይምሮ የሌለው ክቡር ሰው አይምሮን ጥሎ ማስተዋል ጎርሎት እንደሚጠፉ እንስሶች መሰለ። አረ ከነሱም መባስ ነው ይሄ። እንደዚህ ለሚያደርጉት ሞት ይገባቸዋል ያለው ቅዱስ ጳውሎስ ምዕራፍ 1 ከቁጥር 32 ላይ መመልከት ትችላላችሁ። ያውም እኮ የሥጋ ብቻ መሰላችሁ እንዴ? የነፍስ ሞት ነው። እግዚአብሔር ሁላችንንም ከዘላለም ሞት ያድነን። በአምስቱ ከተሞች ይኖሩ የነበሩ በዚህ ነው ያለቁት እኮ። በሰዶም፣ በገሞራ፣ በአዳማ፣ በሲባዮና በሰቦ የነበሩት አምላካችን እግዚአብሔር ከሰማይ እሳትና ዲን አዝንቦ አቃጥሎና ገልብጦ አመድ እስከሆኑ ድረስ አጥፍቷቸዋል። አሁን ይሄ ዘመን የምህረት የጸጋ የይቅርታ ዘመን ስለሆነ ነው እንጂ ማን ይተርፋል? በአደባባይ በአዋጅ እኮ እየተሰራ እኮ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። አምላካችን እግዚአብሔር ሁላችንም ከዝሙት ሸሽተን በቅድስና በንጽህና እንድንኖር በቸርነቱ ይርዳል። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ከቁጥር 18 ጀምሮ እናንስቶታል። ከዝሙት ሽሹ ነው የሚለው። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአትን ይሰራል ነው። ይሄ አካላችን የእግዚአብሔር ቤተ መቅደስ ነው ወይስ ሥጋችሁ ላል ሰውነታችን ሕይወታችን? ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን አለ። በጥንተ ተፈጥሮ ካለመኖር ወደ መኖር አምጥቶ የፈጠረን በእጆቹ ያበጃጀን በመዳፎቹ የቀረጸን ግሩምና ድንቅ አድርጎ የሰራን አምላካችን እግዚአብሔር ነው። በሐዲስም ተፈጥሮ የፈጠረን እሱ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ ቀደሰን፣ ክቡር ደሙን አፍስሶ አከበረን። የመንፈስ ቅዱስ ማደሪያዎች እንድንሆን ለየን። እኛ ክርስቲያኖች ወንዶቹ በአርባ ቀን ሴቶቹ በሰማንያ ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ለመንግሥተ ሰማያት ክብር ታጭተናል።
በዋጋ ተገስታችኋልና ለራሳችሁ አይደላችሁ። እኛ ለመዳን ዋጋ አልከፈልንም። አምላካችን ግን እኛ ለማዳን ውድ ዋጋ፣ የመጨረሻ ዋጋ፣ መተካና መለካ የሌለው ዋጋ ከፍሏል። ቅዱስ ሥጋውን ነው የቆረሰልን፣ ክቡር ደሙን ያፈሰሰልን፣ ነፍሱን ነው ለመስቀል ሞት አሳልፎ የሰጠልን። በዋጋ ተገስታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት። በዝሙት የተመላለስንበት መቅደስ አካላችንን ያረከስንበት ዘመን ይብቃ። አሁን በንስሐ እንቀደስ፣ እንመለስ። አምላካችን እግዚአብሔር በዝሙት ውስጥ ያለነውን ከዚህ ርኩሰትና ነውር መንጥቆ ያውጣን። ይችላል። ለሰው የማይቻሉ ለእግዚአብሔር ይቻለዋል። ደጅነት ነው። ከልብ እንመለስ። ሶስተኛው የአህዛብ ፈቃድ ስካር ነው። አህዛብ ሰካራሞች ናቸው። ራሳቸውን አይገዙም። በመጠን አይጠጡም። በስካር የተመላለሳችሁበት ያለ ልክ ያለ መጠን በመጠጣት የተመላለሳችሁበት ያለፈው ዘመን ይበቃል ብሎ ነው ያለው ቅዱስ ጴጥሮስ። ስካር ብዙዎችን አዋርዷል። ጥቂት ነገር እስቲ እንመልከት። መጽሐፈ ምሳሌ ምዕራፍ 20 ቁጥር 1 የወይን ጠጅ ፌዘኛ ያደርጋል ይላል። የወይን ጠጅ ሲል አሁን እዚህ አልኮልን መጠጥ ለማለት ነው። የሚያሰክረውን ብርቱ መጠጥም ጠበኛ ያደርጋል። ምን ያደርጋል? ጠበኛ ያደርጋል፣ ያደባድባል፣ ያጋድላል። በዚህም የሳተ ሁሉ ጠቢብ አይደለም ነው የሚለው። ጠጥቶ መስከር ለጠብ ይዳርጋል፣ ጠበኛ ነው የሚያደርገው። ጠጥቶ መስከር ለዝሙት ይዳርጋል። ጠጥቶ በመስከር በዝሙት የረከሱ ብዙ ሰዎች አሉ። በቅዱሳት መጻሕፍት ውስጥ ታሪካቸው የተጻፈ አለ። ሰው ጠጥቶ ሲሰክር ጋለሞታዎችንም ያያል። ሶሎሞን እንደዚህ ብሎ እንዳነሳው መጽሐፈ ምሳሌ ምዕራፍ 23 ቁጥር 29 ጀምሮ የተመዘገበውን ቃል እንመልከት። ዋይታ ለማን ነው ይላል? ባዶ ጩኸት። ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው ይላል? የወይን ጠጅ በመጠጣት ለሚዘገዩ አይደለምን ነው ያለው። ራሳቸውን ለማይገዙ ሰዎች ይሄ ነው። አላስፈላጊ መስዋዕትነት ነው የሚከፍሉት። አይናቸው ይቀላል፣ ይቆስላሉ፣ የሁለት ዓለም ስደተኞች ይሆናሉ፣ በስጋም በነፍስም ይጎዳሉ። ያለ ምክንያት መቁሰል ነው ያለው። ዋይታ ጩኸት ነው ያለው። የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን አለ። ዓለም ፓንች እያለ አፕሬቲቭ እያለ የቀላቀለ አልኮሉን ይጠጣል። ይኸዋ የተደባለቀ የወይን ጠጅ እኮ አለ። አንዳንዶቻችን እንደውም በዓል ማክበር ጠጥቶ በመስከር የሚመስለን ሰዎች አለ። እየጠጣን እየሰከርን ነው በዓል ነው እንላለን። የመድኃኒዓለም በዓል እኮ ነው። የቅዱስ ገብርኤል በዓል እኮ ነው። እና በዓል ጠጥታችሁ የሰከራችሁ አክብሩ ነው የተባለው? ይሄ እኮ የአሕዛብ ፈቃድ እኮ ነው። ይቀጥላል። ወደ ወይን ጠጅ አትመልከት አለ። ምሳሌ 23 ቁጥር 31 ላይ በሩቅ ሲያጥር እኮ ነው። በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠም በገባ ጊዜ ሲያዩት ደስ ይላል፣ ያምራል። በኋላ እንደ እባብ ይነድፋል። መርዝ እኮ ነው። ሰው በብርጭቆ ውስጥ ያለ በብርሌ ውስጥ ያለ መርዝ ይጠጣል እንዴ? መርዝ እኮ አለ ይውላ። እንደ እባብ ይነድፋል፣ እንደ ፉኝትም መርዙን ያፈሳል። ስንቱ ተነድፎ ሞቷል መሰለኝ። በቁሙ አይኖች ጋለሞታዎችን ያያሉ፣ ልብህም ጠማማ ነገርን ይናገራል ነው ያለው።
ይሄ ነው ታላቁ የእግዚአብሔር ሰው ጻድቁ ሎጥ ጠጥቶ ሰክሮ እኮ ነው በአንድ ጊዜ አባትም አያትም የሆነው። አምላካችን እግዚአብሔር አምስቱን ከተሞች እነ ሰዶም እነ ገሞራን እነ አዳማ እነ ሲባዮን እነ ሰቦይን በኃጢአታቸው በበደላቸው ምክንያት በተመሳሳይ ጾታ ግንኙነት አቃጥሎ ባጠፋቸው ጊዜ ሎጥንና ሁለቱን ልጆቹን አተረፈ። የሎጥ ባለቤት እንኳ ወደ ኋላዋ በማየቷ የጨዋውልት ሆና ቀርታለች። ያ ከንቱ እንደሆነ እሷም ከንቱ ሆና ቀርታለች። እንዲህ ከንቱ ሆኖ ከመቅረት ሁላችን ያድነን። ከዚያ እንደዚህ ሆነ ይላል። ልጆቹ እሱ በሳቸው ተነጋገሩ የሎጥ ልጆች። ኦሪት ዘፍጥረት ምዕራፍ 19 ቁጥር 30 ጀምሮ ይሄ ቃል ተመዝግቧል። ሎጥም በዘዋር ይቀመጥ ዘንድ ስለፈራ ከሁለት ሴቶቹ ልጆች ጋራ በተራራ ይቀመጥ ዘንድ ሄደ ይላል። ታላቂቱም ታናሺቱን እንዲያለቻት እንግዲህ አለች፣ አባታችን ሸመገለ፣ በምድርም ሁሉ እንዳለው ልማድ ሊገናኘን የሚችል ሰው ከምድር ላይ የለም፣ ሰው አልቋላ። ነይ አባታችንንም የወይን ጠጅ እናጠጣውና ከርሱ ጋራ እንተኛ፣ ከአባታችንም ዘር እናስቀር አለቻት። በመጀመሪያው ቀን አጠጡት፣ አሰከሩት። ምንም አያቅም። የሰከረ ሰው የሚሰራውን አያቅም። አይምሮ ተነስቶታል። ታላቁ ሎጥ ወደቀ። በሁለተኛው ቀን እንደገና ደግሞ አጠጥተው አሰከሩት። አሁንም ታናሺቱ ገብታ ተኛች። ከሷም ደግሞ እንደዚሁ ደረሰ። ሁለቱም ወለዱ። ሎጥ ግን መተላለፉን በደሉን አስቦ በፍጹም ልቡናው በንስሐ ተመልሶ አልቅሶ ተክል እስከ ማለምለም ደርሶ ይላል የንስሐውን ባው ከወደቀበት ተነስቷል። ከረከሰበት ተቀድሷል። እንዲሁ እንደወደቀ አልቀረም። አምላካችን እግዚአብሔር ሁላችን እንደወደቅን አያስቀረን። ዛሬ በመጠጥ ምክንያት ስንት ሰው ጠፍቷል? ስንት ነውርና ርኩሰት እየተፈጸመ ነው ያለው? አያድርስ ነው። አባት ከልጆቹ ደርሷል። ይሄ የአሕዛብ ፈቃድ ነው። ስለዚህ በስካር የተመላለስንበት ያለፈው ዘመን ይብቃ። ለጠብ ነው የሚዳርገው። ብድግ እኮ ያረጋታል መጀመሪያ አይደለ? መለኪያዋንም ቢሆን ብርሌውንም ቢሆን ብርጭቆውንም ብድግ ያረጋታል። ከዚያ በኋላስ ምን ያረጋታል? ያጋጩታል። ተናገሩኩ ሞልቶ እንዳጋጨ ነው። ገልብጠንኛው ሲሞላ ምን እንበል ነው? እንጋጭ ነው። ጠበኛ ያረጋል ነው አሚለው። ከዚያ በኋላ በጠርሙስ መፋለጥ ነው። ከዛ በኋላ ጠበኛ ነው ያረጋው። አንድ በሞቴ ትባላለች አይደል? ከዚያስ አንድ ያጣላል ይላል። ሁለት ሊያፋቅር ነው። ከዚያ ሶስት አየበላ ነው። ምግብ ትንሽ ጠንከር ያለ ስለሆነ መበተኛ ይበታት ነኝ እኮ ደግሞ አራተኛ ለመንገድ ቤት መድረሻ። ምን ቤት መድረሳ አለ? እዛው መንገድ ላይ መቅረት ነው። ስንት ሰው መንገድ ላይ ቀርቷል? ስንት ሰው ውሻ በልቶታል? ሲል ሰው የተገኛል። መኪና ይገጫዋል እየተንገዳገደ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል መጽሐፍ። ኤፌሶን ምዕራፍ 5 ቁጥር 18 ጀምሮ የተመዘገበ ኃይለ ቃል ነው። መንፈስ ይሙላባችሁ እንጂ መንፈስ ቅዱስ በጸጋ ይደርባችሁ፣ የመንፈስ ቅዱስን ፍሬዎች አፍሩ እንጂ መንፈሳውያን ሁኑ እንጂ ማለት ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ጤንነትን ማባከን ነው። የጉበት በሽተኛ መሆን ነው። ሰው በገንዘቡ በሽታ ይሸምታል እንዴ? ይገዛል እንዴ? ጤንነትን ማባከን ነው።
ቤተሰብ መበተን ነው። በዳም ይጠጡ ሰዎች አሉ። ልጆች ይጮሃሉ ያለክሳሉ ቤት ውስጥ የሚከፈል ነገር የመብራት አልተከፈለም የውሃ አልተከፈለም የልጆች ትምህርት ቤት አልተከፈለም በእዳ ተበድረው በቃ ደሞ ሲመጣ የለም። መጣጥ ቤት ለኔም ቅጂ ላንቺም እዛ የገባችሁ ትመስላላችሁ። ከበር መልስ ይላል አንድ ደስ በቃ በኔ ነው ይላል ፎክራ። እዛ እኮ ስንት ለቅሷል ቤተሰብ ውስጥ ስንት ችግር ቆል ቤተሰብ መበተን እኮ ገንዘብ ማባከን ማጥፋት ያላግባብ። ምን ይላሉ ህፃናት ሰካራም ቤት አይሰራም ቢሰራም በጊዜ አይገባም ቢገባም ደግሞ ሰላም አይሰጥም። አዎ መጽሐፉም እንደዚህ ይላል ምሳሌ 23 ቁጥር 20 ጀምሮ የወይን ጠጅ ከመጠጡ ጋር አትቀመጣለ ሲያጥር በሩቁ ይዳሩናላ። ምንም አይልም ጠጥቻ አላቅም እና ሚል ሰው ካለ ምንም አይልም በኔ ሆነ በኔም እንዲህ ነው የለመድኩት ምናምን ያለ። የወይን ጠጅ ከመጠጡ ጋር አትቀመጥ ሲያጥር በሩቁ ለስጋም ከሚሳሱ ጋር ሰካራምና ሆዳም ይደህያሉና ይላል። ሁለት ድህነት ነው የስጋም የነፍስም ድህነት ነው የሁለት ዓለም ስደተኛ መሆን። እግዚአብሔር ሰክረን ከመዋረድ ያድነን። አንደበታቸው ታስሮ እየተንገዳገዱ በቃ ይሄ እንደ ትልቅ ነገር የሚቆጥሩ ሰዎች አሉ። የፈቃድ እብደት እኮ ነው። ታላቁን የእግዚአብሔርን ሰው ኖህን እናውቃለን። ሰው በጠፋበት ዘመን ሰው ሆኖ የተገኘ ሰው ነው። ዛሬ በዓለም ላይ ያለን የሰው ልጆች በሙሉ የተረፍነው በኖህ ምክንያት ነው። ነገር ግን ኖህን የሚያክል ሰው በመጠጥ ምክንያት ወድቆ ነበር። ከጥፋቱ በኋላ ኖህም ገበሬ መሆን ጀመረ ይላል። ወይንን ተከለ ይላል። ከዚያ ከወይኑ ጠጣና ሰከረ ይላል። ከዚያም ጨርቁን ጥሎ ራቁቱን ሆነ ይላል። ዘፍጥረት 9 ቁጥር 20 ጀምሮ የተመዘገበ አይለቃል። የፈቃድ እብደት ነው። ሰው ሚሰራውን አያውቀው። ስለዚህ በእኛ ዘንድ ይሄ አይደረግ። በስካር የተመላለስንበት ያለፈው ዘመን ይበቃናል። እባካችሁ ክርስቲያኖች ዘመን ብቻ የምንቆጥር አንሁን። አሁን ከአህዛብ ፈቃድ ከስካር እንውጣ። ሌሎቹን ጠቆም ጠቆም ማድረጌ አልፋለሁ። ሌላው የአህዛብ ፈቃድ ብሎ ያነሳው ቅዱስ ጴጥሮስ መዳራት ነው ያለው። መዳራት የማንኛውም አይነት ኃጢአት ዋዜማ ነው። ከስካርም በፊት ከዝሙትም በፊት መዳራት አለ። ሃይማኖትን ለመካድ ከመጠራጠር በፊት መዳራት አለ። ከመካድ በፊት መዳራት አለ። አውት ከማመለክ ጠንቋይ ቤት ከመሄድ በፊት መዳራታል። ይዳሩናል ሰዎች እየተዳሩን የሚወስዱት ወደዛ መዳራት ያዛፈቃል። ሌላ ያነሳው ዘፈን ነው። ዘፈን የጨለማ ስራ ነው። ዘፈን የስጋ ስራ ነው። ዘፈን የሰነፎች ዜማ ነው። ዘፈን የዝሙት ማቀንቀኛ መሳሪያ ነው። ዘፈን ያጋንንት ዜማ ነው። አሁን ዘፈን ንሳው ነው የሚሰብክልን? ከወደቅንበት እንድንነሳ ነው? ከረከስንበት እንድንቀደስ ነው? ከበደላችን እንድንመለስ ነው? የኃጢአታችንን ስርየት እንድናገኝ ነው? ወደ እግዚአብሔር እንድንቀርብ ነው? አይደለም። የሚሰብከው ዝሙት ነው። እናውቀዋለን እኮ። የሚያሳዝነው ግን አንዳንድ ክርስቲያኖች እስካሁን ድረስ ዘፋኞች ነን። ዘፈን ውስጥ ነው ያ የተገኘ ነው። ከአሕዛብ በምን ተለየ? ዳንኪራ መርገጥ፣ መጨፈር፣ መደነስ በዓል ሲመጣ በዘመን መለወጫው በመስቀል ደመራው
በልደቱ በጥምቀቱ በትንሳኤው በዓል ነው ብለን እንዘፍናለን። ዲመጻፍ የሚለው ምንድነው? ማንም ደስ የሚለው ቢኖር ይዘምር እኮ ነው የሚለው። የያዕቆብ መልእክት ምዕራፍ 5 ቁጥር 13 ላይ ደስ ካለን ዘምሩ ነው የተባልነው። ደስታችንን መግለጥ ያለብን በዝማሬ ነው፣ በእልልታ ነው፣ በመስጋና ነው፣ በውዳሴ ነው እንጂ በመጨፈር በመዝፈን አይደለም። ሁላ ማረሽን ገበያ አታውጣት ሁሉ እንዳይቀር እኮ በአንድ በኩል መዘመር በአንድ በኩል መዝፈን። አንዳንድ ጊዜ አንዳንድ ክርስቲያኖች ትዳርም ሲመሰርቱ እንደዚሁ ነው። ትዳሩ በስርዓተ ተክሊል ተፈጽሞ በቅዱስ ስጋው በክቡር ደሙ ተፈጽሞ በቤተ ክርስቲያን ተፈጽሞ በአማረ ሁኔታ ሊቃውንቱ ሲወርቡ፣ ወጣት ሰንበት ተማሪዎች ሲዘምሩ፣ ቅኔው ሲፈስ ቆይቶ እንደገና ሄዶ ደግሞ በዓለም ደግሞ ተገላልጦ ርቃን ሆኖ እንደገና መዝፈን እንደ አሕዛብ። በመንፈስ ጀመራችሁ በስጋ ትጨርሳላችሁ ነው። የአንዳንዶቻችን ህይወት ይሄ ነው። ማን ነው አዚም ያደረገብን? ቅዱስ ጳውሎስ እንደዚህ ብሎ ይጽፋል። ገላትያ ምዕራፍ 3 ከቁጥርም 1 ጀምሮ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለው ነው ተስሎ ነበር አለ። ዛሬም የኢትዮጵያ ኦርቶዶክሳዊት ተዋህዶ ልጆች አንዳንዶቻችን የማናስተውሉ አምላካችን ኢየሱስ ክርስቶስ በዕፀ መስቀል ላይ እንደተሰቀለ ሆኖ በምናባችን ተስሎ ነበር፣ በአይምሯችን ተስሎ ነበር። ይሄንን እንዳናስተውል ማን ነው አዚም ያደረገብን? ስነ ስቅለቱን እናያለን። ተስሎ ማን አዚም ያደረገብን? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ጽድቅ እንዳናደርግ ማን ነው አዚም ያደረገብን? እንደ አሕዛብ እንድንረግስ ማን ነው አዚም ያደረገብን? ይህን ብቻ ከናንተ እንድማር እወዳለሁ አለ። በመንፈስ ጀመራችሁ በስጋ ትጨርሳላችሁ ነው ይላል። በመዝሙር ጀምሮ በዘፈን መጨረስ፣ በቅዳሴ ጀምሮ በዳንኪራ መጨረስ ከየት ነው ያመጣ ነው? እጅግ እኮ ያሳዝናል። ይሄ ያዛ ፍቅር ነው። ከዘፈን እንውጣ። ዘፈን እኮ ቅዱሳንን የሚያሳድድ ሰይፍ እኮ ነው። ከትላንት ወዲያ የመጥምቀ መለኮት የቅዱስ ዮሐንስን ምትረተ ርእሱን በዓል አክብረናል። ለዘፋኝ ወሮታ እኮ ነው። በወጭት ተደርጎ የመጥምቀ መለኮት የቅዱስ ዮሐንስ ራስ የተሰጠው ወለተ ሄሮድያዳ ዘፍና ደስ አሰኝታ አይደለ ሄሮድስ? በቃ ዓለም ይሄ ነው ጠባይዋ። እኛ ታዲያ እዛ ውስጥ እንገኛለን? የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። በዘፈን የተመላለስ ነው። በስጋ ምኞት ይላል፣ በስጋ ስራ፣ በሐሰት፣ በትዕቢት፣ በሐሜት፣ በሰይጣናዊ ቅናት፣ በተንኮል፣ በሽንገላ፣ በቂምና በበቀል የተመላለስንበት ያለፈው ዘመን ይበቃናል። ቂምን አርግዘን ለበቀል የተጣደፍንበት፣ ምቹ ጊዜ የፈለግንበት፣ በጎጠኝነት፣ በመበላላት፣ በመለያየት፣ በመነካከስ ያሳለፍነው ዘመን ይብቃ። አሁን እንለወጥ። ዘመን ተለወጠ የሚባለው እኛ በዘመኑ ስንለወጥ ነው። ከነ ኃጢአታችን፣ ከነ በደላችን፣ ከነ ርኩሰታችን፣ ከነ ነውራችን ከሆነ ግን ምን አዲስ ነገር አለ? የአሮጌ አሮጌ ነው። አዲስ ነገር የለም። አዲሱን ዓመት አዲስ የሚያሰኘው እኛ አዲስ ሕይወት ሲኖረን ነው። እግዚአብሔር አምላካችን ለሁላችንም አዲስ ሕይወት ይስጠን። እስቲ ከኔ ጋር በሉ አዲስ ልብና በሉ አዲስ መንፈስ ለእናንተ አድርጉ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የተመዘገበ ኃይለ ቃል። አዲስ ልብ አዲስ መንፈስ እናድርግ። አሁን ይሄን ዘመን አንዳንዶች አዲስ ቤት በመስራት ተቀብለዋል።
አንዳንዶች ደግሞ ቤታቸውን አድሰው ተቀበሏል። አንዳንዶቻችን ደግሞ እንዳቅማችን ቤቱን አጽድተን በደንብ ጠርገን ወልውለን ግርግዳውን ሸረሪትም ካደረበት ያንን አንስተን ኮርኒሱን አጽድተን በሚገባ አድርገን ነው የተቀበልነው። እቤት ውስጥ ያሉ ልብሶች ሁሉ ወጥተው ታጥበዋል። አሮጌው ቆሻሻው ወደ አዲሱ አመት ምን ማለት የለበትም መሻገር የለበትም ተብሎ እቃ በሙሉ ወጥቶ ይታጠባል። ጥሩ ነው፣ ንጽህና መልካም ነው። የምንበላበት ምንጠጣበት እቃ ሁሉ ማብሰያ ሁሉ ሙልጭ ተደርጎ ይታጠባል። አንዳንድ ጊዜ አለቅ ካለ በአሸዋ ጭምር የእቃ ማጠቢያ ሽቦም ባይኖር በአሸዋ ጭምር ሙልጭ አድርገን እናጥባለን። ጥሩ ነው ንጽህና። ግን የስንቶቻችን ልቡን አዲስ ሆኗል? የስንቶቻችን ህይወት ታጥቧል ነስቷል? መጽሐፍ እንደዚህ ይላል። እስቲ ከኔ ጋር በሉ ኢየሩሳሌም ሆይ በሉ ትድኝ ዘንድ ልብሽን ከክፉ ነገር እጠቢ። ትንቢተ ኤርምያስ ምዕራፍ 4 ቁጥር 14 ላይ ተመዘገበ ይለቃል። በኢየሩሳሌም በሀገሪቱ ህዝቡን ተናገረ። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ ዛሬም ይናገረናል እኛን ኢትዮጵያውያንን። ኢትዮጵያ ሆይ ይላል ትድኝ ዘንድ እንድንድን ልብሽን ከክፉ ነገር እጠብ ይላል። ልባችንን ከክፉ ሐሳብ እንጠብ በንስሐ ሳሙና። እስከ መቼ ድረስ ነው ክፉ ነገር የሚገኝብሽ ይላል። እስከ መቼ ድረስ ነውሩ፣ ርክሰቱ፣ ክፋቱ፣ ኃጢአቱ ይገኝብናል? ቤቱ እንደ ጸዳ ልብሱ ቀው እንደ ታጠበ የእኛም ልብ ይታጠባ ይጽዳ ይንጻ በንስሐ ሳሙና። ያን ጊዜ እውነት ነው ዘመኑ አዲስ ሆኗል። ሕይወት ውሳኔ ትፈልጋለች። አሁን እንወስን። በቃ አምላካችን እግዚአብሔር የጨመረልን እድሜ የንስሐ ነው። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ርኅራኄው አያልቅምና ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ የተመዘገበ ይለቃል። እንደ ኃጢአታችን ያላደረገብን እንደ በደላችን ያልፈረደብን መሐሪ ይቅር ባይ ሩሩ አምላክ ክብር ምስጋና ይግባው። በማንም ሰው ጥፋት ስለማይደሰት ዛሬም እግዚአብሔር ታገሰን፣ ተሸከመን፣ እንደገና የንስሐ ዕድሜ ጨመረልን። በቸርነቱ ከዘመን ዘመን አሸጋገረን። እንለወጥበት በዘመኑ እንጂ ነው ዝም ብለን ዘመን የምንቆጥራኑን ቁጥር ብቻ። እስቲ አሁን ራሳችንን እንጠይቀው። ስንቶቻችን ልባችን ታደሰ፣ ተለወጠ፣ ተቀደሰ፣ ታጠበ? ከዛሬ በኋላ ጣዖት አላመልክም፣ አላመነዝርም፣ አልዘፍንም፣ አልሰክርም፣ አልዋሽም፣ ቂም አልይዝም፣ በቃ የበደለኝን ይቅር እለዋለሁ፣ የበደልኩትን ይቅርታ ጠይቀዋለሁ፣ እንዲህ ብሎ መወሰን ያስፈልጋል። በቃ እግዚአብሔር አምላካችን በእውነት እንድንወስን በቸርነቱ ሁላችን ይርዳል። አንድ ኃይለ ቃል እንመልከትና ይበቃናል። እስቲ በሉ ከኔ ጋራ በልባችሁ በሉ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2 ላይ የተመዘገበ ኃይለ ቃል። አሁን መታደስ መለወጥ ከልብ ነው፣ ከውስጥ ነው። ክፉ ሐሳባችን በበጎ ሐሳብ ይለወጥ። ከአንደበታችን የሚወጣ ክፉ ንግግራችን በመልካም በሚያንጽ ንግግር ይለወጥ። ክፉ ስራችን፣ ድርጊታችን በበጎ ስራ፣ በጽድቅ ስራ ይለወጥ። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ጣዖት አምላኪውን፣ ዘማዊውን፣ ሰካራሙን፣ ሌባውን፣ ነፍሰ ገዳዩን፣ ቂመኛውን ዓለም አትምሰሉት ነው። ዓለም ብሎ የሚናገረው እዚህ ላይ የዲያብሎስንና የሰራዊቱን ተከታዮች ነው፣ በሥጋ ፈቃድ የሚኖሩትን ነው። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። አምላካችን እግዚአብሔር በደልን፣ ርኩሰትን፣ ኃጢአትን፣ ነውርን ሁሉ በቃ ብለን ከልብ ነቅለን እንድንጥለው
ሁላችንን ይርዳን። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክብሩ ደሙን ጠጥተን መንግሥቱን እንድንኖር ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንን መጨረሻችንን ያሳምርልን።